ለሁሉም ወጣቶች ስናድግ ኢትዮጵያ ውስጥ ብዙም ሮል ሞዴል ኖሮን አናቀም ወይም ደሞ ጋይድ የሚያደርገን ሰፖርት የሚያደርገን ሰው አይኖርም ግን ለሁሉም ወጣቶች እንድታለሙ መክራለሁኝ ህይወታችሁን ፕላን እንድታደርጉ መክራለሁኝ ከምንም ነገር በላይ ደሞ ለሁላችንም ኮንትሪቢዩት እናደርገው ወይም የሰው ህይወት መንቀይረው እንዳላስባለሁኝ እኛ ምን ኖረው ህይወት የኛም ብቻ ሳይሆን የሌሎችን ህይወት መቀየር አለበት ብዬ አስባለሁኝ እንደወጣት እንደ ሴት ተማሪ ስናድግ የኛን ህይወት ብቻ ሳይሆን የሌሎችንም ህይወትን ቀይር ምን ኖረው ህይወት የሌላዎችን ሰዎች ህይወት የማይቀይር ከሆነ እየኖርን አይደለም ብዬ አስባለሁኝና የራሳችሁን ህይወት ለመቀየር ተማሩ ትምርት ዋና ቱል ነው ዋና መርጃ ነው ተማሩ ትምርታችሁን ተማሩ አስፓየር አድርጉ ከዛ በተጨማሪ ደግሞ ለኔ እኛ የምናልመው ህልም ውጤትና ሪዛልት ነን ስለዚህ በትልቁ አልሙ በትልቁ አስቡ እምሰሩ ስራ ለእናንተ ብቻ ሳይሆን ለሌላውም ሰው ስለሚተርፍ በትልቁ አልሙ ላለሁኝ